የአንስቴጂ ትምህርት ክፍልን በመርመር በመደገፍ ማህበረሰቡን ለማገልገል ጠንክሮ እየሰራ መሆኑን የጎንደር ዩኒቨርሲቲ አካዳሚክ ምክትል ፕሬዝዳንት ዶክተር ካሳሁን ተገኝ ተናግረዋል። የአንስቴጂ ቀን በዓለም አቀፍ ደረጃ ለ178ኛ ጊዜ በጎንደር ዩኒቨርሲቲ ደግሞ ለመጀመሪያ ጊዜ ተከብሯል። አገኘው አባው ተጨማሪ ዘገባለው። በዓለም ለ178ኛ ጊዜ በጎንደር ዩኒቨርሲቲ ደግሞ ለመጀመሪያ ጊዜ የአንስቴጂያ ቀን ተከብሮ ውሏል። ከቀዶ ጥገና በፊት፣ በቀዶ ጥገና ጊዜና ከቀዶ ጥገና በኋላ ህክምና ለሚሰጣቸው ሰዎች ህመም እንዳይሰማቸውና ህክምናው የተሳካ እንዲሆን የሚሰሩት የአንስቴጂያ ባለሙያዎች ናቸው የሚሉት የጎንደር ዩኒቨርሲቲ አንስቴጂያ ትምህርት ክፍል ኃላፊ አቶ ሄኖስ እንየው ሙያው እንዲዳብር ቀኑን ማሰብና በሙያው ዙሪያ መወያየት ወሳኝ ነው ብለዋል። ኦፕሬሽን በሚሰራበት ጊዜ ዋናውን ሚና የሚጫወተው ከሌሎች ባለሙያዎች ጋር ሆኖ ማለት ነው አንስቴቲስቱ ነው፣ ወይም ደግሞ የአንስቴጂያ ባለሙያው ነው። በብዛት ግን ይህ አይታወቅም። ይህን ቀን ስናከብር ያሉን ስኬቶቻችን እያየን ከስኬቶቻችን ተነስተን ደግሞ ወደፊት ተስፈንጥረን የምንሄድበት እንዲሁም ደግሞ ያሉንን ቻለንጆች ወይም ተግዳሮቶቻችን ደግሞ ቁጭ ብለን ተወያይተን ወደፊት ምን እናርግ የሚለውን ፎርካስት አድርገን የምንወያይበት ጥሩ ልምድ የምናገኝበት ነው ብዬ አስባለሁኝ። በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል በ14 ክፍሎች የአንስቴጂያ አገልግሎት እየሰጠ መሆኑን ከሆስፒታሉ የተገኘው መረጃ ያመለክታል። ሕክምናው በቴክኖሎጂ የታገዘ መሆኑን የአንስቴጂያ ትምህርት ክፍል መምህርና የሶስተኛ ዲግሪ መርሃ ግብር አስተባባሪ ዶክተር ታደሰ በላይነህ ይገልጣሉ። በሰርቪስም ቢሆን ድሮ የማይሰጡ ሰርቪሶች አሁን ቴክኖሎጂዎችን በመጠቀም ጋይድላይኖችን በመጠቀም ድሮ ከሚሰጠው ሰርቪስ የተለየ በሽተኞቻችንን ኳሊቲውን የጠበቀ ሰርቪስ እንዲያገኙ እያደረገ ይገኛል። የጎንደር ዩኒቨርሲቲ አንስቴጂያ ትምህርት ክፍል ጠንክሮ በመስራት በመማር ማስተማሩ ብቻ ሳይሆን ለሕክምናው ዘርፍም በርካታ ባለሙያዎችን እያፈራ ነው ያሉት የዩኒቨርሲቲው አካዳሚክ ምክትል ፕሬዝዳንት ዶክተር ካሳሁን ተገኘ በዘርፉ የተገኙ የምርምር ውጤቶች አበረታች መሆኑን አንስተዋል። በምርምርም አንቱ የተባሉ ምሁራን ያሉበትና በምርምር ዘርፉ ከ250 በላይ ዓለም አቀፋዊ እውቅና ባላቸው ጆርናሎችን ያሳተመ ትምህርት ክፍል ነው እና ይህ የሚያሳየው የጤናውን ዘርፍ በአንስቴጂያ ለማሳደግ እየተሰሩ ያሉ የምርምር ስራዎች ሰየው የሚያሰኙና እንደዚህ አይነት ትምህርት ክፍሎችን መደገፍና ማበረታታት ትልቅ አስተዋጽኦ አለው። በጎንደር ዩኒቨርሲቲ ከጽንሰ ሀሳብ በተጨማሪ በተግባር የተደገፈ ትምህርት እየተሰጣቸው በመሆኑ ተመርቀው ሲወጡ ሙያውን ለማሳደግና ህብረተሰቡን ለማገልገል እንደሚፈልጉ የአራተኛ ዓመት የአንስቴጂያ ተማሪ አክሊሉ በላይና በአምላክ ብርሃኑ ያነሳሉ። ትምህርት አሰጣጡ አሪፍ ነው። ቴዎሬቲካሊ ክላስ እንማራለን እና በዋናነት ደግሞ አሁን እዚሁ ትምህርት ቤታችን ውስጥ ነው እንትን ሆስፒታሉ ያለው እና ስለዚህ ፔሽንት ማኔጅ እያደረግን እዚሁ በእጃችን እንትን ያልን ነው ሲኒየሮቻችን የሚያስተምሩን እና በጣም ልምድ ለመቅሰም በጣም ረድቶናል ማለት ነው። ብዙ ኃላፊነት አለብን አይደለ? ስለዚህ እሱን ኃላፊነት ለመወጣት ደግሞ ያው ስኪልም ያስፈልጋል፣ ኖሌጅም ያስፈልጋል አይደለ? እሱን ለማስፋት ደግሞ በቃ እውቀታችንን እያሳደግን ይሄ ሀገራችን ላይ የሚኖረውን ፕሮብለም በአንስቴጂያው ዘርፍ ያለውን እሱን ጉልህ ሚና ለመጫወት ጠንክሬ እሰራለሁ ብዬ አስባለሁ። በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል ከመጀመሪያ እስከ ሶስተኛ ዲግሪ 155 የአንስቴጂያ ተማሪዎች መኖራቸው ተጠቁሟል።